በምስራቅ ሸዋ ሀገረ ስብከት በአዳ ወረዳ ስር የምትገኘው የደብረ ዘይት ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታና ቅድስት ክርስቶስ ሰምራ ቤተክርስቲያን በ2011 ዓመተ ምህረት የተመሰረተ ደብር ነው። በአሁኑ ሰዓት አምልኮተ እግዚአብሔር እየተፈጸመበት የሚገኘው በቆርቆሮ በተሰራ መቃኞ ውስጥ ነው። መላከ ሰላም ቀሲስ ሰናይ አጥናፌ የደብሩ አስተዳዳሪ። ቤተክርስቲያኗ መጀመሪያ በእንጨት በጭቃ ነበር የተጀመረችው። እሷ ደግሞ ቦታው ሚሸሻፈር ስለሆነ ቦታው እየሸሸ ቤተ መቅደሷ ትንጋደድ ከባቢ ያሉ ልጆች በጓድራጊዎች ማህበራት ተደራጅተው ወደዚህ መቃኞ ቤተክርስቲያን መጣነ። እንደተነገረን በስፍራው ቀደም ሲል ተሰርታ የነበረችው መቃኞ በቦታው የአፈር መንሸራተት የመፍረስ አደጋ ሲጋረጥባት ይህንን መቃኞ አዘጋጅቶ ታቦተ ህጉን ወደዚህ በማስገባት የበፊቱን ቦታ አስተካክሎ የተሻለ ህንጻ ቤተክርስቲያን መገንባት ተጀምሯል። በቦታ ጥበት ምክንያት የተከሰተ ሁኔታ መኖሩንም ነው የሰማነው። መቃኞው እንደምታዩት ዶግማም ሲያዩት ዶግማው የተሻረ ቢሆንም ግን ይህ ህንጻ ቤተክርስቲያኑ ሲሰራ ወደ ኋላ ቦታ ስለሌለነ አማራጫችን ምን ሆነ? እዚህ ላይ መስራት ስለነበረ ወደ ጀርባ እንዳንሄድ፣ ወደ ጀርባ ያለው ቦታ የገበሬዎች ቦታ ነው። ወደ ኋላ እንዳንሄድ ጸበል ነው። ስለዚህ እዚሁ ላይ ያደረግነና እግዚአብሔር መቼም የሁሉ ይቅር ባይ ስለሆነ እንደገና ደግሞ ቤተክርስቲያን በአጭር ጊዜ እንዲያልቅ ርብርብ እያደረግነ ስለሆነ ብለን ስንጀምር ይችን መቃኞ እዚህ ጋ እቺ ቆርቆሮ ናት የምታዩዋት። ወደ ኋላ ደግሞ ትንሽ በቦለኬት የተሰራ 3x4 ነች ቤተ መቅደሷ። አሁን ላይ ያለንበት ይሄ ቤተ መቅደሱ የምታዩት ቅኔ ማህሌት ነው። ይሄ ቅኔ ማህሌቱ ቆርቆሮ እያፈሰሰን ያለ ህማማትን ዝናብ እየዘነበ ነበረ ማገልገል እዛ ውስጥ ቆርቆሮ ላይ ውሃ እየፈሰሰ ስለሆነ ወደ አዲሱ ህንጻ ገብተን ነው አገልግሎትን አገለግል የነበረው። ቤተ መቅደሱ ያለበት ቤተ መቅደሷን ብታዩት ውስጧ መተላለፍ አይቻልም። ጠባብ ነች በጣም። መንበር አለ፣ ካህናት ቀዳሾች አሉ። መተላለፍ አይቻልም። ያው እግዚአብሔር በፈቀደና እግዚአብሔር በወደደ ነው እስከዚህ ድረስ የደረስነው። አሁን ደግሞ እዚህ ላይ ነው ያለ ነው። በአካባቢው ለደብሩ መመስረት ምክንያት ወደ ሆኑ ጉዳዮች እናምራ። ቀዳሚው ይህ ጉብታ ያለበት ስፍራ ነው። ጀግኖች አምባ ይባላል በአጠራር። ወጣቶች መንግስት አደራጅቷቸው እዚህ አፈሩን እየሸጡ ነበር የሚጠቀሙት። መኪና መጥቶ እስካቫተር ይህን ለመቆፈር ሲል መኪናው ሊቆፍር ሲል እሳት ይወጣል በአራቱም አቅጣጫ ሞከረ፣ አልሆን አለ። ከዛም በኋላ ትተው ሄዱ እነሱ። የአካባቢው ማህበረሰቡ የሚለው እዚህ ማርያም አምባ ትባላለች ይሉ ነበረ ድሮ። እና ሌሊት የከበሮ ድምፅ፣ የጸናጸል ድምፅ፣ የቅዳሴ ድምፅ፣ እጣን ይሸታል፣ መዓዛው ይመጣል እያሉ ይሉ ነበር። እና ይህን ይመስላል የዚህ የቦታው ታሪክ። እዛም በኋላ እነሱም ይህ አልቆፈራቸው ሲል እሳት እየወጣ ሲል መኪናውን መንቀሳቀስ ሲያቅተው ትተው ሄዱ። ከዚሁ ጉብታ አቅራቢያ በርካታ ጸበሎች አሉ። ከበርካቶቹ አንዱ ጸበል ግን ለደብሩ መመስረትም ሆነ ለጸበሉ ስፍራ መነሻ ሆነ። ከ12 ጸበል በላይ ነው ያለ። ከዛ ከጀርባ ገዳማ ዮርዳኖስ ወይም ደግሞ ዮርዳኖስ ጸበል የሚባል አለ። እሱ ገና ብፁዕ አባታችን መጥተው ባርከው ይጀመራል ብለናል። ይህ ጸበሉ እንዲመሰረት ትልቁ ምክንያት ከዚህ ከኮንዶሚኒየም ከመከላከያ ውስጥ አንድ ህፃን ልጅ ታሞ መጥቶ ጫር ጫር አድርጎ ጠጥቶ ሲሄድ ከሄደ በኋላ ተፈወሰ። ከተፈወሰ በኋላ ይህ ጸበል እንግዲህ ተጀመረ። በዛ በህፃኑ አማካኝነት ተጀመረ። የተጀመረውም ቤተክርስቲያኑ ከመመስረቱ በፊት ነው። እንደምታዩት ወደ 12 ጸበል አለ። ታች ያለው ጸበል ነው። ይሄ ማጥመቂያ ቤት ነው። ይሄ ጸሎት ቤት ነው። እዚህ ቤተክርስቲያን እዚህ ጸበል ላይ ህፃኑ ሽባ ነበረ። ከጠጣ በኋላ ተፈውሷል። አንዲት እናት አዲስ አበባ ጥቁር አንበሳ የካንሰር ታማሚ የሞት የመዳን ተስፋሽ 25% ነው ከመቶ ተብላ መታ ጸበሉን ጠጥታ በጸበሉ ተጠምቃ ጸበሉን ቀርታ ይዛ ሄዳ በቀጠሮ ቀን ስትሄድ ግን ከምንም ነጻ ነሽ ተብላ ከበሽታው ነጻ ነሽ ተብላ የፈወሰ ጸበል ነው።
አንዲት እናትም እንደዚሁ እዚሁ ደብረ ዘይት ኗሪ ነች። አንድ አይኗ ድንገት ለሊት ሲወጣታ ምን እንደመታኛ ላውቅ ማለች። ያው በጸላኤ ነው መጣች፣ ተጠመቀች። አይኗ ሁሉ ያው ተጋርዶ ነበረ፣ ጠፍቶ ነበረ። ዳነች፣ ተፈወሰች። ብዙ ህሙማን ተድነዋል። እዚህ ጸበል ላይ እኔ የማውቃቸው ትልቅ እናት ናቸው። ዱከም አካባቢ የሚኖሩት አልጋ ላይ ለሶስት ወር ተኝተው መዳን አይችሉም ወይም ደግሞ መቆም አይችሉም ፓራት ላይ ሆነዋን ተብለው እሳቸው መጥተው በአልጋ ይዘዋቸው መጥተው ተጠምቀው ሲወጡ ይችን በእግራቸው ነው የወጡት። ብዙ ህሙማን ተፈውሰዋል። እንግዲህ እግዚአብሔር ገቢረ ተአምራቱን በዚህ ቦታ ላይ እየሰራ ነው ያለው። መምህር እስራኤል ማድረግ እባላለሁ። ያለኝ የስራ ድርሻ የደብሩ ዋና ጸሐፊ ነኝ። ጸበሉ ቤተክርስቲያኑ ከመተከሉ አስቀድሞ በ2008 ነው ጸበሉ አገልግሎት የጀመረው እና የተለያዩ ህሙማኖች እየመጡ እዚህ ቦታ ላይ ይፈወሳሉ። ከካንሰር፣ ከስኳር እንደዚሁም ከተለያዩ በሽታዎች ከተለያዩ የአጋንንት በሽታዎች ይፈወሱ ስለነበር ብዙ ህዝቦች ሲሰባሰቡ የአካባቢው ማህበረሰብ ቤተክርስቲያን እንዲተከል በመሰባሰብ ወደ ወረዳ ቤተ ክህነቱ ጥያቄ አቀረበ። የአዳ ወረዳ ቤተ ክህነትም በእነሱ አማካኝነት ወደ ብፁዕ አባታችን ወደ አቡነ ጎርጎሪዎስ ቀረበ መልእክቱ ጥያቄያቸው። በጥያቄያቸው መሰረት ቤተ ክርስቲያኑ እንዲተከል ተፈቀደ። የጸበሉ ማነሳስ ከዚህ በስተቀኝ በኩል 44 የሚባል ትልቅ ጸበል አለ። በጣም ትልቅ ኃይል ያለው ጸበል አለ። ያኛውን ቀድሞ ጸበሉ የተገኘው የፈለቀው ያኛው ጸበል ነው። ከዚያም በኋላ ነው ይሄኛው ከ12 በላይ ያለው ጸበል የምንላችሁ የነ አቡነ ተክለ ሃይማኖት፣ የነ ቅዱስ ሚካኤል፣ የእናታችን የቅዱስ ክርስቶስ ሰምራ እንዲሁም የቅዱስ ክርስቶስ ሰምራ ታቦተ ሕግም አለ እዚሁ ተደራቢ ሆኖ ይህ ጸበል በሰፊው ፈውስ እየሰጠ ያለ ጸበል ነው። የዚች ቤተ ክርስቲያን ቦታ ላይ ያለ ጸበል ብዙ ገቢረ ተአምራትን ብዙ ህሙማንን ብዙ ድውያን እየፈወሰ ነው ያለው። ያሉ የታመሙ በአልጋ ቁራኛ በደዌ ዳኛ ተይዘው መዳን የሚፈልጉ ሁሉም መጥተው በዚህ ጸበል እንዲፈወሱ በእናታችን በቅድስት ክርስቶስ ሰምራና በቅድስት ልደታ ለማርያም ቤተክርስቲያን ስም መልእክቴን አስተላልፋለሁኝ። ለበርካቶች የፈውስ አገልግሎት እየሰጠ የሚገኘው የጸበሉ ስፍራ በርካታ ያልተመቻቹ ሁኔታዎች አሉ ያሉን መምህር እስራኤል ማዕረግ የደብሩ ዋና ጸሐፊ ናቸው። እንደምታዩት ጸበሉ ማጥመቂያው ያለበትና ጸበሉ ያለበት ቦታ አልተመቻች ስላለ ራሱን የቻለ የማጥመቂያ ቦታ እንዲሰራ እንቅስቃሴ እያደረግን ያለ ነው። ጸበሉም እንደምታዩት ብዙ ከመሆኑ የተነሳ ክረምት ላይ ይሄ ቦታው ለጎርፍ ተጋላጭ ነው። በየአመቱ ጎርፍ በሚገባበት ሰዓት የጸበል አገልግሎቱ ይቋረጣል። ምክንያቱም ጎርፍ እየሞላ ይሄ እንዳለ የምታዩት ጸበሉ የጸበል ቤቱ ያለው የተሰራውም መጠለያ እየሞላ በጎርፍ እየተዋጠ ስላለ ይሄንን ዙሪያውን አጥር ለማጠር ግንባታ ለማስፋፋት እንዲያስችል ያው ብዙ ነገር ያስፈልገዋል ማለት ነው። ከጸበሉ ቀደም አድርገን የተመለከትነው በዚህ ጉብታ መሰል ስፍራ አጠገብ የጸሎት አገልግሎት የሚሰጥበት ዋሻ አለ። ይህ ዋሻ እናታችን የክርስቶስ ሰምራ የጸሎት ቤት ነው። ምእመናንና ምእመናት እዚህ ገብተው ጸሎት የሚያደርጉበት ነው። ያው ከኔ በፊትም የነበረች እህታችን ተርሴተ አማኑኤል ቤተ ክርስቲያኑን ሰለቸ የደከመኝ ሳትል እያስተባበረች ያለች እህታችን ናት። ከዚህ እያስተባበርኩኝ ይህን ስላድኖ ይህም ምንጣፍም ከሰው ለምኜ ነው ይነጣጠፍኩትም ማለት ነው። ከዛ በኋላ ያው ቅዱሳን አባቶች አሉ እዛ ምታይ ውስጡም ያው ጽላት ነው። ቅዳሴ ይሰማል። ስድስት ሰዓት ላይ ጽናጽን ምን እንዳለ መዓዛ ይታጠናል በስውር አባቶች። በነገራችን ላይ ይህች እህታችን በስፍራው በጸበሉ ተፈውሳ ነው አገልግሎት እየሰጠች ለቤተ ክርስቲያኑ ግንባታም ህብረተሰቡን በማስተባበር እየተሳተፈች የምትገኘው። እኔ ዱሃ ኳታር ነበረ፣ አሜሪካን ካምፓኒ ነበረ ምሰራው ዛ ኤምቢኤስ ዱሃ ላይ ማለት ነው። አመመኝ በቃ በአጋጣሚ አሞኝ ነው ወደዚህ የመጣሁት። ለረፍት ስመጣ ኪዳነ ምሕረት እናቴ ክርስትና እናቴ ናት። እዛ ጸበል ስጠመቅ በቃ የሆነ ጸበል የፈለቀ አለ አሉ ሲባል ጊዜ በቃ እሺ ብዬ መጣሁ። እዚህ ዳንኩኝ። ተመልሼ እንደገና ሄድኩኝ
ራሷ መጣችኝ። ይሄው ስካሁን አሁን 4 አመት ሊሞላኝ ነው። ከዛ ከመጣው ድኚ ተፈውሻለሁ ማለት ነው። ካይኔ ውስጥም በቅዱስ ገብርኤል ጸበል ጥቁር ጥንዚዛ ወጥቶልኛል። ከመንፈሱም ይሄው ድኚ እግዚአብሔር የተመሰገነ ይሁን። ሁሉ ነገር አላፊ ጠፊ ነው። ንብረት ምን ነው በቃ በክርስቶስ ሳምራ በልደታ ጸበል ድኛለሁኝ። ብዙ የዳኑ አሉ። እባብ ይወጣላቸው፣ እንቁራሪት፣ ከካንሰር ከሁሉ የዳኑ ሁሉ አሉ። ሞታ ብል አብቅታ ተብለ የሆነች ልጅ መጣ ራሱ እዚህ ድናለች ተርፋለች። እና ቦታው ሀያል ነው፣ የቅዱሳን ቦታ ነው። እና ድኜበታለሁ፣ በረከትም አግኝቻለሁኝ። እናንተ መታችሁ አገኙ በረከት። የደብረ ዘይት ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታና ቅድስት ክርስቶስ ሰምራ ቤተ ክርስቲያን አዲስ ህንፃ ቤተ ክርስቲያን ግንባታው ቀጥሏል። አካባቢ ባለሀብቶች፣ የአካባቢ ልጆች፣ በጎ አድራጊዎች ማህበራት ተደራጁና እንደገና ይቆፈር ተብሎ ቁፋሮ ሙሉ በሙሉ የአካባቢ ወጣቶች ናቸው የቆፈሩት። ምንም የተከፈለ ነገር የለም። ከዛ ተነስተንም እዚህ ደርሰናል። አሁን ቤተ ክርስቲያኑ እንደምታዩት በጥሩ ሁኔታ ተሰርቷል። ግንቦት አንድ ለማስገባት ነበር እቅዳችን። እዚህ አካባቢ ማህበረሰብ ነዋሪ የለም። የከተማው ህዝብ ነው እየመጣ የሚረዳን የሚያግዘን፣ በጉልበትም በገንዘብም በሀሳብም። ይሁንና ግን አቅም አጠረን። አሁን ለማስመረቅ በሮች ተገጥሞ እንደምታዩቸው በሮች መስታወት መግጠም አልቻልንም፣ አቅም አንሶን። ኮርኒስ መስራት አልቻልንም። የቤተ መቅደስ በር መስራት አልቻልንም። ምንጣፍ፣ ጉልላት፣ ውሃ እንደምታዩት። ይሄ እንግዲህ ከከተማው ሩቅ ነው። መብራት ጠልፎ ለማምጣት በጣም ሩቅ ስለሆነ ውሃ፣ መብራት፣ ይህ ሁሉ እጥረት አለ። ይህ ሁሉ እንዳለ ደግሞ እንትኑ ቤተክርስቲያኑ ያለበት እና ፊት ለፊት ያለችው አይቺ 10 ሜትር የምትኮን ነው ያለችው ቦታ። ወደ ኋላ የገበሬ መሬት ነው፣ ወደዛም የገበሬ ነው። ይህ ያለበት ቤተክርስቲያኑ ያለበት ቦታ ላይ ገዝተን ነው፣ በግዢ ነው የወሰድነው፣ ካሬ በ200 ብር። ግን ይሁንና ያንን መክፈል አልቻልንም። ወደ 190 ሺህ ብር አለብን ነዳ። ይሁንና ግን ይህ ሁሉ ችግር ባለበት ካህናቶቹ የሚያገለግሉት አንድ ካህን የሚከፈለው እዚህ ቤተክርስቲያን 800 ብር ነው የሚከፈላቸው፣ በነፃ እንደማገልገል ነው። አገልግሎቱ ሰማያዊ ስለሆነ ብቻ ክህነቱ በእግዚአብሔር ዘንድ ዋጋ የሚያስገኝ ስለሆነ ብቻ ነው አገልግሎቱ ስለሚያስጠይቃቸው ካህናቶች የሚያገለግሉት እንጂ ደሞዝም ተከፍሏቸው አይደለም። አገልግሎቱ ግን እንደ አድባራቶቹ ደብረ ዘይት እንዳሉት አድባራቶች 24 ሰዓት ነው የሚገለገለው። ይሁንና ግን በእግዚአብሔር ቸርነት ነው የምንኖረው። ለቤተ ክርስቲያኑ የበርና መስኮት መስታወት፣ የቤተ መቅደስ ምንጣፍ፣ የቤተ መቅደስ በሮች ጉልላትን ጨምሮ የመብራት፣ የጅብሰም፣ የቀለምና ኮርኒስ የተለያዩ የማጠቃለያ ስራዎች ድጋፍ እየተፈለገ ይገኛል። በኢትዮጵያ ያለው ኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ ማንኛውም ሰው ቤተ ክርስቲያን የእኔም የእነሱም የእናንተም የሁላችንም ናትና ቤተ ክርስቲያን ሁላችሁም የተቻላችሁን እርዳታ ልታደርጉ ትችላላችሁ። ጀኒተሯም ተበላሽታብን ዝም ብለን ነው የሚገለገለው። መብራት የለንም። ውሃና መብራት ትልቁ ችግር እዚህ ቦታ ላይ ያለ። ለቤተክርስቲያን ውሃ ለማስገባት ቦታውን ይዞታ ለማረጋገጥ ወደ ቀበሌ ፕሮሰስ ተጀምሯል፣ ጽፈናል። ያው በገጠር ቀበሌ ውስጥ ነው ያለችው ቤተክርስቲያኗ። በቃሊቲ ቀበሌ ገበሬ ማህበር ውስጥ ነው ያለችው። ለእነሱ ጽፈናል። አሁን ጉዳዩ እነሱ ይዞት ነው ያሉት። ከተጻፈ በኋላ ይዞታውን እናረጋግጣለን። ከዚያ በኋላ መብራትና ውሃ ለማስገባት ያው ዝግጅት ላይ ያለ ነው። ይህንን ምልከታ ያደረግነው ባሳለፍነው ሚያዝያ 30 2013 ዓመተ ምህረት ነው። በዚህ ሰዓት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስፍራው ተገኝተው የደብሩን አመሰራረትና የቤተ ክርስቲያኑን ግንባታ ጉዳይ ተመልክተው በስፍራው በማግስቱ ለሚከበረው የእመቤታችን ቅድስት ድንግል ማርያም በዓለ ልደት የተለያዩ ዝግጅቶችን እያከናወኑ የሚገኙ እናቶችና እህቶችን አግኝተው ስለ ቤተ ክርስቲያኗ ሁኔታ ሀሳባቸውን አድምጠው ነበር። ይቺ በአጭር ጊዜ አንድ አመት እንኳን አልሞላትም፣ ግን ቦታ ያን ስንት ቤተ ክርስቲያን የፈረሰችው ማለት ነው። ስለዚህ እንደው እዚህ ባለ አካባቢ ለመመናው ስለሆነ ማንም ረዳት ሌላ ቤተ ክርስቲያን ስለሆነች እንደገና ደግሞ ካህናቱ ራሱ የሚያገለግሉት በችግር ነው። አፍ መግደፊያ የላቸውም፣ ደሞዛቸው ትንሽ ነው እና ያን ተባብረውን በቃ በአሜሪካን በአውስትራሊያ በቃ በተለያየ ሀገር ኦርቶዶክስ ተዋሕዶ አማኝ ሆን ጠቅላላ ይችን ቤተ ክርስቲያን በአጭር ጊዜ ልክ እንደ ቅዱስ ዮሐንስ ቤተ ክርስቲያን ቢያሳምሩልን ደስ ይለኛል። ህንፃው ቶሎ ተፋጥኖ በፍጥነት አልቆ ግቢውም ያለው ቶሎ ቶሎ ተሰርቶ እነዚህም ካህናቶች ዳቦ ያስፈልጋቸዋል። ምክንያቱም ካህን ሳይበላ ህንፃም ብናጣድፈው ጥቅም የለውም። ትልቁ ነገር
የካህን ደሞዝ ነው። የካህን ደሞዝ 1000 ብር ወይም 800 ብር ለምን ይሆናል? እና በጣም በስቃይ ነው እየኖሩ ያሉት። ቤት ክራይ መክፈል አቅቷቸው፣ ቀለም መግዛት አቅቷቸው እና ያሉት አባቶች ይሄንን በውጭም ያላችሁ ኢትዮጵያ ውስጥም ያላችሁ ሁላችሁም ተባብራችሁ እዚች ቤተክርስቲያን ላይ ተረባርበን እንደምታዩት ዙሪያውን ምድረ በዳ ነው፣ ሰው የለበትም አካባቢው ማለት ነው። እና ወጣ ብሎ ያለው ካምፕ የወታደሮች ካምፕ ነው። እና እነሱም ካላቸው ነገር ያላቸውን እየሰጡ ነው። እና እኛ ከርቀት መጥተን አንድ ቀን ሁለት ቀን አንድ ሁለት ሰው ሶስት ሰው ቢረዳ ነው። ከዛ ውጭ እችን ቤተክርስቲያን የሚያውቃት ሰው የለም። የሾርቅ ሽፈራው ከምትባል እህታችን ከእሷ ነው። እሷ ናት በአብዛኛው ቤተክርስቲያን የምትረዳ እህታችን ናት፣ ያላትን የምትሰጥ እህታችን ናት። አሁንም ደግሞ ለኮርኒሱ ባለኝ አቅም እችን ታህል እሰጣለሁ ብላ ስላለች የቀረን ገንዘብ ደግሞ ስላለ አቅማችን ስለማይፈቅድ በውስጡ ብዙ ፊኒሽንጎች የሚቀሩ ስላለ እሱንም የሚረዳን የሚሰጥ በጣም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ይባላል። እና እባካችሁ እች ቤተ ክርስቲያን እንደው በድንግል ማርያም ይዣችኋለሁ፣ እንደ በክርስቶስ ሰምራ ይዣችኋለሁ። እችን ቤተ ክርስቲያን እዩዋት። በአባታችን በሊቀ ትጉሃን በአታዊ ገብረ መስቀል አማካኝነት እንዲዚች አይነት ቤተ ክርስቲያን እሳቸውም ደከመኝ ሰለቸኝ ሳይሉ በየአጥቢያው በየአገሩ በየምን ውስጥም አይቀራቸውም። እና ዛሬ እመቤቴ ፈቅዳ በአጋጣሚ ከታ ዮሐንስ ቤተ ክርስቲያንን እንደዚሁ ሰርተው አገልግለው እሱን አስመርቀው ሲመለሱ እርሶን አንለቅም ኑና እችን ደሀ ቤተ ክርስቲያን ምንም የሌላትን ቤተ ክርስቲያን ኑና ይሁልን ስላቸው ደከመኝም ሰለቸኝም ሳይሉ ቀጥታ ወደዚች ቤተ ክርስቲያን መጡ። አሁንም እሳቸውን እግዚአብሔር ያክብርልን፣ እግዚአብሔር እድሜና ጤናውን ይስጥልን ያኑርልን። እንዲህ ያሉ አባቶች ትሩፋት የሚሰሩ አባቶችን አሳጣን እና አቤት ወዴት ብላችሁ እሳቸውንም ታዛችሁ ወደዚች ቤተ ክርስቲያን በረከቱ ይድረሳችሁ። እግዚአብሔር የፈቀደላችሁ እግዚአብሔር ያዘዛችሁ ሰዎች ወደዚህ ለመምጣት እግዚአብሔር ያብቃችሁ እላለሁ። እኛ ደካማዎች እንድንቀበር እንድታዘንልን በሆነው አቅማችን እስከዚያው እንድናገለግል ደግሞ እነዚህ ተከታዮች ወጣቶች ደግሞ እንደኛ ደርሰው እንዲያገለግሉ ነው እድሜ የምመኝ። ስለ ልደታ ማርያም እያል በርም ሆነ እንትናችን ድቄትም ይሰጡናል መመናኖቹ ሲቪሎቹ። እሱን አብኩተን ነው ይሄው ጋገረን ለመመና ለእንግዶቻን የምንሸኘው ያለ ነው ማለት ነው። ቤተክርስቲያናት ያው በገንዘብም በምንም የሚሰጧችሁ ነው የምታስተባብሩ? አዎ ድቄት እየዘገኑ ያው መቼም ዛሬ ጊዜ የተወደደ ጊዜ ነው ያለ ነው። ይቅር ስጡን ማለት ለራሱም አቅቶታል ህዝብ ግን ከዛችስ የነፍሳችን ዋጋ ይሻለናል ብሎ ዘግነው ይሰጡናል በእጃቸው ያፍሰው በሳህን ማለት ነው። እሷን አጣራቅመን መተን ነው እዚህ ያው ለካህናቶች እንትን የምንለው ያለ ነው ማለት ነው። በቤተ ክርስቲያኑ ግንባታ ጉዳይ በስፍራው ለተሰባሰቡት ወገኖችም ሆነ ለምትመለከቱን ለመርሃ ግብራችን ተከታታዮች ሐሳባቸውን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ገልጸዋል። እንግዲህ ዛሬ በከታ ቅዱስ ዮሐንስ ቤተ ክርስቲያን ምርቃት ምክንያት በዚህ ስፍራ ተገኝተናል። በአገር ውስጥም ሆነ በውጭ አገር ያላችሁ ይህንን ችግር እንድታዩት እንድትመለከቱት ለማሳየት ያክል ነው። ከጠበሉ ጀምሮ እስከ ዋሻው፣ ከዋሻው ጀምሮ እስከ አዲሱ ህንፃ ቤተ ክርስቲያን። በጣም ደግሞ ያሳዘነኝ ነገር አንድ ነገር ስላለ ነው ዝጋ የቆም ነው። ይሄ የምታዩት መቃኞ ቤተ ክርስቲያን ነው። ይሄ መቃኞ ቤተ ክርስቲያን ያለ ደንቡ ያለ ስርዓቱ ነው የተቀመጠው። ይሄን ያደረገው ምንድነው? ችግር ነው። ይሄ መቃኞ ወደ ምዕራብ ነው ያለ። የኛ ቤተ ክርስቲያን ሁል ጊዜ ወደ ምስራቅ ነው የሚቀደሰውም ኪዳን ሲደረስም ሁሉ ነገር የሚሆነው ወደ ምስራቅ ነው። በምስራቅ ነው ካህናት በምስራቅ ይገባሉ፣ ወደ ምስራቅ ይቀድሳሉ። ሴቶች ደግሞ በደቡብ፣ ወንዶች በሰሜን የሚገቡበት በር ስርዓቱን ይዞ ያስፈልጋቸዋል። ነገር ግን እንደምታዩት ከችግሩ የተነሳ አንድ 10 ቆርቆሮ ይሆናል። ይህቺ ውስጥ እንግዲህ ክርስቶስ ሰምራና
ቅድስት ልደታ ለማርያም የተቀመጡት እዚህ ውስጥ ነው። ይሄ ልብ ይነካል እና ይሄን ያደረገው ምንድነው ስንል ችግር ነው። እመቤታችን ቅድስት ድንግል ማርያም ልደታ ለማርያም ቅድስት ክርስቶስ ሰምራ እዚህ ውስጥ ሆነው የሚያንቀላፋሰው አይኖር። በርግጥ የህንጻ ጥሩ ደረጃ ላይ ደርሷል። ቶሎ ቢጠናቀቅ የልሾው የኮርኒሱ የጉልላቱ ውስጥ ያለው ነገር ቶሎ ቢጠናቀቅና ቶሎ ወደዚህ ውስጥ ቢገባ ከዚህ አይነቱ ከቤተክርስቲያኑ ህግ ውጪ ያለው ነገር ሊቀር ይችላል ማለት ነው። እና ጥሩ ነው እንግዲህ ቤተልሔሙ ተጀምሯል። ቤተ ህንጻው ዝህ ደረጃ ላይ ደርሷል። ጉልላት ነው የቀረው እና ሁሉ ነገር በጣም ደስ ይላል። ቤተክርስቲያን ሲሰራ በሶስት ነገር ነው የሚሰራው። ቤተክርስቲያን የሚሰራው በሶስት ነገር ነው። አንደኛው በእምነት ነው የሚሰራው፣ ላማኞች ነው የሚሰራው። እምነት ካለ ቤተክርስቲያን ይሰራሉ። አማኞች የሚጸልዩበት ከፈጣሪያቸው ከእግዚአብሔር ጋር የሚገናኙበት ቤተክርስቲያን ይሰራሉ። በእምነት የጸና ሰው የማያልፍ ነገር የለም። መከራም ያልፋል፣ ደስታም ያልፋል፣ ሁሉ ነገር ያልፋል። ሁሉ አላፊ ስለሆነ ማለት ነው። እና የመጀመሪያው በእምነት ነው የሚሰራው። ያመነ ሰው ይሰራዋል። ቤተክርስቲያኑ በእምነት ይሰራል። እግዚአብሔር አማኞች አድርገን ለሱ ተገዥዎች አድርገን። ብዙ ሰው ስለበዛ ወይም ብዙ ሰው ስለጠፋ ወይም ስላነሰ አይደለም። አንድ ጥሩ አማኝ ካለ በእውነት እምነቱ ይሰራዋል ማለት ነው። ስለዚህ እምነት ያስፈልጋል። አንደኛው እሱ ነው። ሁለተኛ ደግሞ የሚያስፈልገው ፍቅር ነው። ብፁዕ ወቅዱስ አቡነ ተክለ ሃይማኖት የሚባሉ ፓትርያርክ ነበሩና እኛ ፓትርያርክ አንድ ጊዜ የኮተቤ ቅዱስ ገብርኤል ቤተክርስቲያን መሰረት ጣሉና አንድ ነገር ተናገሩ። ልጆች አሉ፣ አሁን ቤተክርስቲያኑን ማን ይሰራዋል፣ እንዴት ይሰራል ብላችሁ አትጨነቁ አሉ። ነገር ግን አሉ ገንዘቡን ቅዱስ ገብርኤል ያመጣል፣ ቤቱንም ቅዱስ ገብርኤል ይሰራዋል ለሱ ተብሏልና፣ ግን ቅዱስ ገብርኤል በሚያመጣው ገንዘብ እንዳትጣሉ ተጠንቀቁ አሉ። አዩ በገንዘቡ እንዳትጣሉ ተጠንቀቁ፣ ስራውን እሱ ይሰራዋል፣ ገንዘቡንም እሱ ያመጣዋል ብለው ሲናገሩ እዛ ነበርኩኝ። እና አሁንም ገንዘብ ይመጣል፣ ችግር የለው። እግዚአብሔር የፈቀደለት ሰው መጥቶ ይሰራዋል። ብዙ አሉ፣ እግዚአብሔር ያወቃቸው ሳያላወቃቸው ራሳቸውን ሰውረው የሚሰሩ ብዙ አሉ፣ ብዙ ሰዎች አሉ። በአራቱ ማዕዘን እየሄዱ እንዲህ የተጎዳውን እያዩ የሚሰሩ አሉ። ዛሬ እስካስመረቅ ነው በአጠቃላይ 1033 ቤተ ክርስቲያን ደርሷል። ቤተ ክርስቲያን ስናስመርቅ ገንዘብ ፈልገን አይደለም፣ በፍቅር በቃ በሞራል በፍቅር እንዲሁ እንሰራዋለን። አሁን ደግሞ በሚቀጥለው ሳምንት ወደ 4 ቤተ ክርስቲያን የሚመረቃለን እና እግዚአብሔር ፈቅዶ ተሰርቷል ማለት ነው። እና ይችም ቤተ ክርስቲያን በቅርብ ቀን እንደምትጠናቀቅ ተስፋ አለኝ። ስለዚህ ሁለተኛው ምንድነው? ፍቅር ነው። የሚያስተባብረው ፍቅር ነው። የሚያመጣው ፍቅር ነው። የሚሰበስበን ፍቅር ነው። እነዚህ መዘምራን እንዲዘምሩ የሚያደርጋቸው ፍቅር ነው። የቤተ ክርስቲያን ፍቅር ከሌላቸው፣ የእግዚአብሔር ፍቅር ከሌላቸው፣ እግዚአብሔር በውስጣቸው ካላደረ ሊዘምሩ ሊያስተምሩ ማህሌት ሊቆሙ ሊቀድሱ አይችሉ። ሁሉ ነገር በፍቅር ነው። ስለዚህ ፍቅር ካለ ገንዘቡ አለ ማለት ነው። ሶስተኛውና የመጨረሻው ቤተ ክርስቲያን የምትሰራው በሶስት ነገር ነው። አንደኛው በጉልበት፣ ሁለተኛው በማተሪያል፣ ሶስተኛው በገንዘብ ናቸው። እንግዲህ ገንዘብ ያለው ሰው ገንዘብ ሊሰጥ ይችላል፣ ጉልበት ያለው ሰው ደግሞ ጉልበቱን ሊሰጥ ይችላል፣ ማተሪያል ያለው ሰው ማተሪያል ሊሰጥ ይችላል፣
ባህር ዛፍ ከደጁ ቆርጦ አንድ እንጨት ለዝድጋፍ መስጠት ይቻላል። ድንጋይ ተሸክሞ አምጥቶ መስጠት ይቻላል ለቤተክርስቲያን። እንደገና እንዳልኳችሁ ደግሞ ገንዘብ ሲኖርን ደግሞ ገንዘብ መስጠት እንችላለን። ሌላው ደግሞ ጉልበት። አሁን እነዚህ እናቶች ይኸው እዚህ በጉልበታቸው ሲሰሩ ነው ያገኘናቸው። ሽንኩርቱን ለጣው ከትፈው ወጥተው እንጀራ ጋግረው እነን ነገ የምቤታችንን በዓል ለማክበር ይሄን ሁሉ ሽር ጉድ ይያሉን። ጉልበታቸው ለእግዚአብሔር ሰጥተዋል ማለት ጊዜያቸው ለእግዚአብሔር ሰጥተዋል። ይሄ ሁሉ በእግዚአብሔር ፈቃድ ስለሆነ ጉልበታችሁ ወርቅ ነው፣ ዕውቀታችሁ ወርቅ ነው፣ ገንዘባችሁ፣ ንብረታችሁ፣ ማተሪያል ሁሉም እምታደርጉት በቅንነት በፍቅር እምታደርጉት ነገር ሁሉ ለእግዚአብሔር ዋጋ ስላለው እነኚህ ሶስቱ ተቀናብረው እምነት፣ ፍቅር፣ ተስፋ ነው። እነኚህ ተቀናብረው ነገ ወደምንፈልገው ደረጃ እንደርሳለን። ከዚህ በኋላ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለቤተ ክርስቲያኑ ግንባታ ተሽጦ ከ5000 ብር በላይ ገቢ የሚያስገኝ 210 መጽሐፍቶችን አበርክተው ጉልላቱን የማሰራት የቤተ መቅደስ ምንጣፉንና የቀለም ወጪዎችን እንደሚሸፍኑ ጭምር ገልጸው የደብሩ የሰንበት ትምህርት ቤት ተማሪዎች ቃለ እግዚአብሔር የሚማሩበትም ሆነ መዝሙር የሚያጠኑበት ስፍራ በዳስ በመሆኑ ለአዳራሽ መስሪያ የሚያግዛቸው 100 ቆርቆሮ ከነሚስማሩ ለመስጠት ቃል ገብተዋል። በቤተክርስቲያኑ የባሳውን ችግርም ምእመናንን እያስተባበሩ በመሸፈን እስከ ፍጻሜው አብረው እንደሚቀጥሉ ነው የተናገሩት። ይህንን በቅርብ ቀን ውስጥ አጠናቀን እናስመርቃለን። የጉልላቱን እኔ ሸፍነዋለሁ። ጉልላቱን የሚቀመጠው ሱን አስጠኑና ምን አይነት መሆን አለበት የሚለውን ንገሩኝ። ነገ ተነጎዲያ ጉልላቱ መቀመጥ አለበት ከነ መስቀሉን ያስቀምጣል። አመሰግናለሁ። አይዟችሁ። በመጨረሻም በደብሩ አስተዳዳሪ መልአከ ሰላም ቀሲስ ሰናይ አጥናፌ መልእክትና የማሳረጊያ ጸሎት የቤተ ክርስቲያኑን ጉብኝት አጠናቀናል። በምስራቅ ሸዋ ሀገረ ስብከት በአዳ ወረዳ ስር የምትገኘው ቱሉ በቀበሌ 12 ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ኢንጂነሪንግ ኮሌጅ ጀርባ በድሮ አጠራር ጀግኖች አምባ የምትባል ቤተ ክርስቲያን ነች። በዚህ ቤተ ክርስቲያን መጣችሁ ብዙ ጸበል አለ። በጸበሉ ብዙ ህሙማን ብዙ ድውያን ተፈውሰዋል። ምስክርነትን ባውደ ምህረት የሰጡ ብዙ ናቸው። አሁንም በዚህ ቦታ መጥተው ስለተፈወሱ ስለዳኑ በጉልበታቸው በገንዘባቸው እያገለገሉ የሚገኙ ብዙ ናቸው። እናንተም በዚሁ ቤተ ክርስቲያን መጥታችሁ ጸበሉን ጠጥታችሁ ያለውን ገቢረ ተአምራቱንም አይታችሁ ለምስክር እንድትቀቡ እንድትበቁ በውጭ ሀገራትም በአገር ውስጥም ያላችሁ እንድትመጡ ቤተ ክርስቲያኗ ስም ጥሪያችን እናስተላልፋለን። የቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ቤተ ክርስቲያን የባንክ አካውንት ቁጥር አቢሲኒያ 18319683 በዚህ አካውንት ቁጥር የበኩላችሁን አስተዋጽኦ እንድታደርጉ በቤተ ክርስቲያኗ ስም ጥሪያችን እናስተላልፋለን። ማዕልቱን ባርኮ ቀድሶ ለዚህ ላደረሰን ተረፈ ማዕልቱን ደግሞ ባርኮ ቀድሶ እንዲያስመሸን ከመቤታችን በረከትና ረድኤት ምልጃና ጸሎት ያሳትፈን። ቅዱስና ገናና የሆነውን ስሙን እየጠራን እናመሰግነዋለን። አባታችን ሆይ ሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችን እኛን በደል ይቅር እንደምን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እንልሻለን። ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን ይፈቅድላ ደስቶይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነው። ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቅርታና ምሕረትን ለምኝልን ኃጢአታችን ኩኑ ፍትሐነ ንጹሐነ መኃጢአት ወኩኑ ልዑላን ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ለዘአለፈ ስርየት ወለዘይመጽእ ቅብዕት በእንተ ማርያም መሐረነ ክርስቶስ። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አፍ ያፈረውን ልቦና ያደፈረውን መንፈስ ቅዱስ የሚያውቀውን ከልጅነት እስከ እውቀት የተሰራ ኃጢአት ሁሉ ይቅር በል ማይሰራ ኃጢአት እግዚአብሔር Thank you.